እንደምንላችኋል ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። የዶክተር አብይ አህመድን የሰላም ኖቤል ሽልማት ማሸነፍን ተከትሎ የምስራቅ ሐረርጌ ነዋሪዎችና የሐረር ከተማ ነዋሪዎች በኢማም አህመድ ስታዲየም በመገኘት ደስታቸውን ገልጸዋል። በቦታው ላይ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪን ጨምሮ የምስራቅ ሐረርጌ ከፍተኛ ስራ ኃላፊዎች ተገኝተዋል። ዝርዝሩን ተከታትለን እንመለስ። ገቲ ጉዳ ከፈሌ ኖቤል ይኸናር ከተጀራ በሰላም ዙሪያ ክልላችንና የምስራቅ ሐረርጌ ካሁን በፊትም ተሸልሟል። ክልላችን በዩኒስኮም ተሸልማለች። ሀገራችን የፍቅር ሀገር ናት። ሐረርጌ የሰላም ሀገር ናት። አሁን ከኛ ከሐረርጌ የሚጠበቀው ምንድነው የምትሉኝ ከሆነ ዶክተር አብይ የጀመረውን ጥረት ማስቀጠል ይኖርብናል። የተጀመረውን ለውጥ ለማስቀጠል ሰላማችንን መጠበቅ ልማታችንንም እንዲሁ ማስቀጠል ይኖርብናል። ትልቁ ነገር ለበርካታ አመታት የነበረውን ችግር በማስተካከል በፍቅርና በሰላም ከዚያ በኋላም የተጀመረውን ሪፎርም ከዳር ማድረስ ይገባል። ለዚህ ደግሞ መስራት ይጠበቃል። በመሆኑም ሁሉም ብሔር ብሔረሰቦችና ኢትዮጵያን ህዝቦች የተገኘውን ሰላም ማስቀጠል ይኖርብናል። ሙምበይ ሚኒስትር ዶክተር አብይ አህመድ አድኛ ይረክ ቢያከን ኡፊፋባዳን ኦሮሞ መቃዋን ሲታድኛ ማለት ዶክተር አብይ ሁሉንም ህዝቦች ስም አስጠርቷል። የዓለም ሚዲያዎች ስለኛ ሲናገሩ ካሁን ቀደም የተራቡ ችግር የበዛባቸው ነበር ቢሉ ነበር። ዛሬ ግን ይሄንን ስም ቀይሮታል። ስለዚህ ሁላችንም ዶክተር አብይ የጀመረውን ሰላምና እድገትን ለማስቀጠል ልንተጋና ልንሰራ ይገባል። የጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማት ማሸነፍ ለሀገራችን ለአፍሪካና ለሰላም ስኬት መሆኑ ተገለጸ። ይህ የተገለጸው በዛሬው ዕለት ከሐረር ክልልና ከምስራቅ ሐረርጌ ዞን ማህበረሰብ የኢማም አህመድ ስታዲየም ተገኝተው ደስታቸውን በገለጹበት ወቅት ነው። በአልፍሬድ ኖቤል ስም የተሰየመውና በምርምር በበጎ ስራ በማህበራዊ በፖለቲካዊና ኢኮኖሚያዊ መስኮች አስተዋጽኦ ላደረጉት የሚሰጥ ሽልማት ሲሆን ከአፍሪካ ኔልሰን ማንዴላ፣ ቄስ ዴዝሞንድ ቱቱ፣ የአሜሪካ የታወቁ መብት ተሟጋች ማርቲን ሉተር ኪንግ፣ የፍልስጤሙ ያሲን አራፋት፣ ፓኪስታናዊቷ ማላላ ዩሳፍዛይ፣ ኬንያዊቷ ዋንጋሪ ማታይ፣ ሌሎችም የኖቤል ሽልማት ተሸላሚ ሆነዋል። በዚህ መሰረት የዘንድሮ 2019 የሰላም ኖቤል ተሸላሚ እጩ ሆኖ ቀርበው ያሸነፉት ጠቅላይ ሚኒስትር ዶክተር አብይ አህመድ የ900,000 የአሜሪካ ዶላር ተሸላሚ ሆነዋል። ጠቅላይ ሚኒስትር አብይ አህመድ ለሽልማት የበቁት ዋና ምክንያትም በውጭ ሀገር በስደት የሚኖሩ የፖለቲካ ፓርቲዎች ወደ ሀገር ቤት መመለስ፣ የእስረኞች መፈታት፣ የሴቶች ወደ ስልጣን መምጣት፣ የኢትዮ ኤርትራ የ20 ዓመታት ሞት አልባ ጦርነት እንዲያበቃ ማድረጋቸው፣ ለሱዳን ሰላም የተጫወቱት ሚናና ሌሎችም ይጠቀሳሉ። የሐረሪ ክልልና የምስራቅ ሐረርጌ ዞን ነዋሪዎች በኢማም አህመድ ስታዲየም ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ተሸላሚ መሆናቸው እንዳስደሰታቸው ገልጸዋል። አስተያየት ሰጪዎቹ አክለውም ይህ ሽልማት ለሌሎች አፍሪካ ሀገራት እንደ ምሳሌ የሚጠቀስ መሆኑን ገልጸዋል። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ የያዙት የመደመር ፍልስፍና ኢትዮጵያን ወደ እድገት ጎዳና እንደሚያሸጋግራት ተናግረዋል። ታዳሚዎቹ በፌዴራሊዝም ስርዓት ድርድር እንደሌለና የአገሪቱ ብሔር ብሔረሰቦችና ህዝቦች እጅ ለእጅ በመያያዝ ጠንክረው ሊሰሩ እንደሚገባ ገልጸዋል። በዛሬው ዕለት በተለያዩ የአገሪቱ ክፍሎች ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት ምክንያት በማድረግ ደስታቸውን በመግለጽ ላይ ይገኛሉ። የኖቤል የሰላም ሽልማት ለመቶ ጊዜ የተሰጠ ሲሆን እስካሁን ድረስ ለ107 ግለሰቦችና ለ27 ተቋማት ተሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ሽልማት መሸለማቸውን በማስመልከት የሐረር ከተማ ነዋሪዎች የድጋፍ ሰልፍ አድርገዋል። ነዋሪዎቹ ሽልማቱ ለሀገራችን ሰላም ይበልጥ ትኩረት እንድንሰጥ አድርጎናል ብለዋል። የድጋፍ ሰልፉ ላይ የተገኙት ነዋሪዎች ሐሳቦቻቸውን ተካትለን እንመለስ። እኔ በአጋጣሚ እንደው የለበስኩትን ልብስ አይተ እንደሆነ ለምለም ነው፣ የአረንጓዴ ነው እና አብይ ዛሬ በኢንተርናሽናል ደረጃ የኖቤል ተሸላሚ በመሆኑ እኛ ብቻ ነው የምንለመልመው፣ አፍሪካ ዘሆን ነው የሚለመልመው እና አብይን ይህንን በማግኘቱ እኛ የመጀመሪያ ነን። ቀዳማዊ ኃይለ ሥላሴ እንትን እጩ ሆነው ነበረ፣ ዳሩ ግን እሳቸው አልተመረጡም እና አሁን የተመረጠው ይሄ ነው። ይሄ ደግሞ በሀገር አቀፍ ደረጃ ነው፣ በጣም ትልቅ ሽልማት ነው እና ሀገራችንን ወደ ከፍተኛ ሊያሸጋግር የሚችል በመካከላችን ያለውን ይሄ አልባሌ ነገሮች የሚያስወግድል እንደሆነ ነው የምንገነዘብ። አሁን አብይ እንግዲህ ተሸልሟል። ይሄ ሽልማት እንዳልኩ የኢትዮጵያኖች ብቻ ሳይሆን የአፍሪካም ጭምር ነው። ቅድም እንዳልኩ በመካከላችን ያለውን በሙሉ የሚያስወግድ ነው።
ነገር ግን አሁን ይሄንን ያብይ ሽልማት የሚመቀኙ ደግሞ አሉ። እነኚህ ሰው ሳይሆኑ ሰው መስለው የተፈጠሩ ሰው ናቸው። እና እኛ አሁን ይሄኛው ሽልማት ለወደፊቱ በኢኮኖሚ በፖለቲካ በማህበራዊ አገሪቱን ከፍ ሊያደርግ የሚችል መሆኑን ነው ምናረጋግጠው። ምክንያቱም ኖቤል ሽልማት ቀላል አይደለም። እና በአገር አቀፍ ደረጃ ዛሬ አይታችሁ እንደው ትናንትም ከትናንቱ ደም አይታችሁ እንደሆነ እሱ ከተሸለመ ነቢቢሲ እነ አልጀዚራ በጠቅላላው ይሄንኑ ነው በሲዘግቡ የነበሩ። ይሄ ለኢትዮጵያ ታላቅ ነው፣ ኢትዮጵያ ታላቅ ነበረች፣ ታላቅ ትሆናለች የሚለውን ነገር ነው የሚያስገነዝበን። በጣም ጥሩ። እኔ እንደው አንዱ ትልቁ እንትን ምለው ምንድን ነው ይሄ ሰው የተሸለመ ቅድም እንደተባለው በአንድ አመት ውስጥ ያመጣው ለውጥ ቀላል አይደለም። በአገር አቀፍ ደረጃ በአፍሪካ ቀንድ አካባቢ ያለው ንርቅ እስረኞችን በመፍታት ሌሎችን በማድረግ የሰራው ስራ ቀላል አይደለም። ስለዚህ አሁንም ከዚህ በኋላ የኢትዮጵያን አንድነት የሚነቅፉ ወይም ደግሞ ስለዚህ ሽልማት የሚረግቡ ካሉ ይህንን አውቀው ኢትዮጵያ ለመጀመሪያ ጊዜ በኢትዮጵያ ውስጥ የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህንን በሰላም ምክንያት የኖቤል ሽልማት ማግኘታቸው ከልብ የመነጨ ደስታ ተሰምቶን ያንን ለማክበር ነው የመጣ። ሽልማት ማግኘታቸው ለክልላችን ብቻ ሳይሆን እንደ ኢትዮጵያ ለሀገራችን ትልቅ አንድምታ አለው እና ይሄንን የበለጠ ህብረተሰቡ ይሄ ሽልማት የተገኘው በሰላም ምክንያት ስለሆነ ምናልባት እንደሚታየኝ ከዚህ የበለጠ ከአሁን በኋላ ከዚህ በፊት ከነበረው የበለጠ ሰላሙ ተጠብቆ ይቀጥላል የሚል ግምት ስላለኝ ይህንን ህብረተሰቡም ይህንን የተገኘውን ሰላም የበለጠ ለማረጋገጥ ከዶክተር አብይ ጎን ሆነን ሁላችንም ቆመን ይህንን የበለጠ ተጠናክሮ እንዲሄድ ለማድረግ ሁሉም ሰላሙን እንዲጠብቅ ትልቅ አንድምታ አለው። እኛ ውስጥ አንድ አካል ወይ አንድ ሰው ተሸልሞ ለሀገራችን ስም ሲያነሳ ለመላችንም የመላው አካላችን ሁሉም ጆሮ ይሆናል። ስለዚህ ደስታ ድንበር የለም ማለት እንችላለን። ወጣት እስከዚህ ምን መማር አለበት? ብዙ ነገር መማር አለበት። አንደኛ ወጣት ለነገ አብይን በልጦ ለሌላ ኢትዮጵያዊነትን ሲሞኑን ካን አስተባርቆ ለሌላ ሽልማት እንዲያስገኝ አንዱ አንተናነሽነት ይሰጣል። ሁለተኛ እኛ ዛሬ ያለንበት ነገስ ትናንትና የኖር ያሳለፍንበትና ዛሬ ያለንበት ነገር የተለያየ ነገር ነው። አብይ ዛሬ ያስመዘገበው ነገር እኛም ነገ አሻሽለን እንደ ወጣትነት ከሱ በላይ የሆነ እቅዳችን መሆን አለበት። ለሱ እንላለን ማለት አመሰግናለሁ። ሚስተር አብይ አህመድ ታሪክ አጭር ጊዜ ስለሆነ አጭር አናግራለሁ እንጂ ጠቅላይ ሚኒስትር አብይ አህመድ ከቤተ መንግስቱ ማግስት በዓለም ኖቤል ተሸላሚ ሲሆን እኔ ራሴን ስቸስ ፈንት ንቅያለሁ። እንዶም ልጄ ውሃ ጨመረ ደም ብዛት አለብኝ። እኔ ደግሞ እሱ ህይወት ነው ጎሮሮዬ ነው። በሱ ጊዜ ነጻነት አግኝቻለሁና ዓለም ጠቅላይ ሚኒስትሩ ለኢትዮጵያ አይደለ ነጻነት ያወጀው ለዓለም ህዝብ ነው። ዓለም ህዝብ ተደስቷል። አፍሪካ፣ እስያ፣ ፈረንሳይ፣ ጀርመን፣ እንግሊዝ፣ አረብ ጭምር ነጻ አውጥቷል። ጠቅላይ ሚኒስትር አብይ አህመድ ከሀያ ዓመት በላይ ኢትዮጵያና ኤርትራ በአይን ቁራኛ ሰላም የለም፣ አንድነት የለም፣ ፍቅር የለም። ይህንን አብይ አህመድ በቀጭኑ ባጭሩ በአንድ ወር ውስጥ ሰላም አውጥቷል። በዓለም ደረጃ የሰላም ኖቤል የተሸለሙበት በዚች በአንድ ዓመት ውስጥ በሰሯት ጥሩ ማለትም አፍሪካ ቀንድን ስፔሻሊ ምስራቅ አፍሪካን፣ ኤርትራን፣ የታሰሩ ኢትዮጵያውያኖችን፣ የተለያዩ በጎ ስነ ምግባሮችን በሰራቸው አማካኝነት በዚች አንድ ዓመት ውስጥ በሰራት በአጭር ጊዜ ውስጥ በሰራት አማካኝነት ለዓለም ሕዝብ በመታየት የሰላም ኖቤል እንግዲህ ተሸላሚ ይሆናል። ኢትዮጵያን ብቻ አይደለም፣ ሀረር ብቻን አይደለም፣ ኢትዮጵያን አይደለም፣ አፍሪካንም ዓለምንም በአጠቃላይ ያኮራ ስራ ነው የሰራው ብዬ ነው እኔ የማስበው። ለዚህም ነው ህብረተሰቡ ደስታውን ለመግለጽ ወጥቶ እያሳየ ያለው። ከሐረሪ ቴሌቪዥን ለዕለቱ የነበሩን ዜናዎችን ይመስሉ ነበር። ከዜናዎቹ ጋር ምስጋናው ኃይሉ ነበርኩ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ ተመኘን።